ቤተሰቦች በ10% ቁጠባ መኪና፣ በ30% ቁጠባ ደግሞ ቤት የምናገኝበትን እድል አንድ ባንክ አመቻችቶልናል። ይህ እድል ለሁላችሁም እንዳያመልጥ ብዬ ቶሎ እንዳወኩኝ መረጃውን እንዳገኘው ወደ እናንተ ከች ብያለሁ። ምክንያቱም ብዙዎቻችን የምንጠብቀውና የምንፈልገው አይነት የብድር ወይም የቁጠባ ሴቭ እያደረግን ገንዘባችንን በተለያዩ ጊዜ ቤት፣ የቤት ባለቤት እንዲሁም የመኪና ባለቤት የምንሆንበትን እድል ስላመቻቸልን። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ከማርቲ ገበያ ጋር ዛሬ ቆይታ የምናደርገው አንድ የምናቀውና ከዚህም በፊት የነበረ ባንክ በኢትዮጵያ ውስጥ በ10% ቁጠባ የመኪና ብድር ወይም የመኪና ባለቤት ሊያደርገን መጥቷል ማለት ነው። እንዲሁም ደግሞ በ30% ቁጠባ የቤት ባለቤት ሊያደርገን አስቧል። ይህ እድል ለሁላችንም የሚፈለግና የሚገባ ስለሆነ ሁላችሁም እንድትጠቀሙበት ብዬ ዛሬ ላደርሳችሁ መጥቻለሁ ማለት ነው። አብራችሁኝ በመሆን በቆይታዬ ምን አይነት ባንክ ነው፣ እንዴት ነው 10% እና 30% ቁጥበን የቤት ባለቤት የመኪና ባለቤት የምንሆነው የሚለውን እንከታተላለን ማለት ነው። ቪዲዮውን ላይክ እንድታደርጉ ጋበዝኳችሁ። እንዲሁም ደግሞ ለወዳጅ ዘመዶቻችሁ ሼር አርጋችሁ እንድታደርሱላቸውም የዘወትር መልእክቴ ነው። እንዲሁም ለቤቴ አዲስ የሆናችሁ፣ ለዚህ ቻናል አዲስ የሆናችሁ የተለያዩ መረጃዎችን የእቃ ግዢ ዋጋዎችን ኢትዮጵያ ውስጥ የሚካሄዱ የዋጋ አይነቶችንም ይዤላችሁ መጥቻለሁ። እነዚህ ይዤላችሁ መጣለሁ በየቪዲዮ ላይ ማለት ነው። ስለዚህ እነዚህን ዋጋ ለመስማትና ለማየት ስትፈልጉ መረጃውን የምታገኙት ከማርቲ ገበያ ቻናል ነው። ስለዚህ ይህን ቻናል ሰብስክራይብ አለማድረግ አይቻልም። አብራችሁን ቆይታ ታደርጉ ዘንድ ጋበዝኳችሁ። አብረን እንቆይ። እሺ ቤተሰቦች፣ መጀመሪያ ላይ ስገባ እንደገለጽኩት በ10% የመኪና ባለቤት እንዲሁም ደግሞ በ30% ቁጠባ የቤት ባለቤት ሊያደርገን ያሰበው ባንክ የት ባንክ ነው? እስኪ ተመልከቱት። አዋሽ ባንክ ነው። አዋሽ ኢንተርናሽናል ባንክ በኢትዮጵያ ውስጥ በ10% የመኪና ባለቤት ሊያደርገን አስቧል። እንዲሁም ደግሞ በ30% ቁጠባ የቤት ባለቤት ሊያደርገን አስቧል ማለት ነው። ይህ አሪፍ የወጣ መረጃ ነው። ብዙዎቻችን እጃችን ላይ ትንሽ 10% ገንዘብ ኖሮን ይህንን ገንዘብ ግን ስለማይበቃን ቤት መግዛት ሳንችል መኪና መግዛት እያሰብን ግን ሁሉም ነገር እንዳይሳካ ሆኖ የተቀመጥናለን። አሁን እንድትፈጥኑ ነው የመጣሁት። እንድፈጥናችሁ ይህንን እድል እንድትጠቀሙበት ማርቲ ገበያ ላይ ያገኛችሁትን እድል ወደ አዋሽ ባንክ በመሄድ ባንክ እንድታገኙልን ነው ያጋበዝኳችሁ። 10% ቁጠባ ለስድስት ወር 10% ምሳሌ የ2 ሚሊዮን መኪና ብንፈልግ የምንቆጥበው ለስድስት ወር 10% ነው። 10% ማለት የ2 ሚሊዮን 200 ሺህ ብር ነው። 200 ሺህ ብር ቆጠባችሁ የ2 ሚሊዮን መኪና ብድር አድርጎ ይሰጣችኋል ማለት ነው። ይህንን መኪና ለመግዛት ምን ያስፈልጋል ካላችሁ ለስድስት ወር በባንኩ ኦፕን አካውንት ከፍታችሁ መቆጠብ ይኖርብናል ማለት ነው። ከዛም በኋላ ባንኩ 10% ስንቆጥብ የ2 ሚሊዮን መኪና 90% ይከፍልና የ2 ሚሊዮን መኪና ባለቤት ያደርገናል። ሊብሬ ይያዛል። መኪናውን ወስደን እንሰራበታለን ማለት ነው። ይህንን ለማድረግ ምን ያስፈልጋል? የተለመደው የባንክ ብድር እንደምናደርገው ወይም ደግሞ እንደሚደረገው የመኪናው ሊብሬ ስለሆነ የሚያዘው ምንም ተያዥ የሚሆነን ነገር አያስፈልገንም ማለት ነው። አብዛኛው ከባንክ ብድር ስናስብ ብዙዎቻችን ይሄ የሚያዘው ነገር ስንጠየቅ ነው። ስለዚህ አሁን
የመጣው አሰራር እንደዛ ስለሆነ በጣም አሪፍ እድል ነው። ይህን እድል ተጠቅማችሁ መኪና ገዝታችሁ ለድርጅቶች በማከራየት እንዲሁም ደግሞ ራይድ ስራ መስራት የምትፈልጉ ቤተሰቦች አዋሽ ባንክ የስድስት ወር 10% የምትፈልጉትን መኪና 10% በመቆጠብ በስድስት ወር ውስጥ የምትፈልጉትን አይነት መኪና እንድታገኙ ያስችላችኋል ማለት ነው። በተጨማሪ እኔ አሁን ዛሬ ማውራችሁ ከእኔ ከምሰራው ስራ ውጪ ነው፣ ወይም ደግሞ በባንክ ከምሸጥላችሁ ውጪ ማለት ነው። በስድስት ወር ውስጥ ቆጥባችሁ ባንኩ ራሱ ለግለሰቡ የሚገዛለት መኪና ከዛ በኋላ ለአምስት አመት ለስድስት አመት ይህንን መኪና እየሰራ ይከፍላል ለቀሪውን ገንዘብ ማለት ነው። ለባንኩ ይህን እድል አመቻችቷል። በሁለተኛ ደረጃ ቤት ነው። ቤት ብዙዎቻችን የሁላችንም ማለት ይቻላል ህልም ነው። ቤት ሁሉም እንዲኖረው ይፈልጋል። ቤት እንዲኖረን ሁላችንም እንፈልጋለን። ሁላችንም ማንም አይደለም፣ ሁላችንም። እኔ ይህን እድል ሳይ እኔ የአምስት አመት ወይ የአስር አመት እቅዴ ነው ቤት መግዛት። ቤት መግዛት የአምስት ወይም የአስር አመት እቅዴ ነው ብያችኋለሁ። ነገር ግን እቅዴ አምስት አመት አይደለም፣ በአመት ውስጥ በሁለት አመት ውስጥ ሊሳካ ነው አልኩኝ ማለት ነው። የስድስት ሚሊየን ወይም የአምስት ሚሊየን ቤት መግዛት ብናስር በአመት ውስጥ የአምስት ሚሊየን ብር 30% መቆጠብ ይኖርብናል በአካውንታችን ማለት ነው። ከዛ በኋላ ቀሪውን 70% ባንኩ ይሞላና ለእናንተ አበድሯችሁ ወይ ለእኛ አበድሮን ማለት ነው የቀረውን ይሞላልንና ቤት ባለቤት እንሆናለን። የፈለግነውን አይነት ቤት አግኝተን እናከራየዋለን፣ ከፈለግን እንኖርበታለን። ቤቱን የቤቱን እስከ 10 አመት ድረስ አመቻችቷል ማለት ነው። አግሪመንቱ እስከ 10 አመት ይቆያል። ስለዚህ ያንን ቤት አከራይታችሁም ሊሆን ይችላል፣ ምናልባት የስራም የሱቅ ሊሆን ይችላል። የፈለጋችሁትን በመጠቀም ያንን ቤት የራሳችሁ አድርጋችሁ ካርታና ፕላኑ ይያዛል። የቤት ባለቤት ሆናችሁ መኖር ትችላላችሁ ማለት ነው። በዚህ መልኩ ለአስር አመት የቤቱንም ክፍያ መፈጸም ይቻላል ማለት ነው። በነገራችን ላይ በተለይ በውጭ በአረብ ሀገር የምንኖር እህቶች፣ ወንድሞች ይሄ ድል ለእኛ ብሎ ነው የመጣው ብዬ አስባለሁ። ምክንያቱም እየሰራን የምንከፍለው የቤት እንደምታዩት በየጊዜው በጣም እየጨመረ ነው ያለ በጣም ገንዘብ እረክሷል ኢትዮጵያ ውስጥ። እኛ ጋር ግን ደሞዝ አልጨመረም። በተለይ አረብ ሀገር የምንኖር እህቶቻችን ደሞዛችን ድሮ የሚከፈለው ነው፣ የዛሬ አምስት አመት እና ስድስት አመት የሚከፈለው ነው የሚከፈለው ዛሬም ማለት ነው። የጨመረ ነገር የለም። ግን ያችን ደሞዝ አገር ቤት ወስደን ለቤተሰብ ረድተንባት የተረፈችዋን ቆጥበን 30% ቢኖረን እጃችን ላይ ያንን 30% በመክፈል ቀሪውን 70% ማን ነው ባንክ ይችልልናል። በዛ መሰረት የቤት ባለቤት መሆን እንችላለን ማለት ነው። ስለዚህ ይሄ አሪፍና ጥሩ እድል ነው ብዬ አስባለሁኝ። ይሄ ባንክ ያመጣው አሪፍ ኦፕሽን ነው። ይህን ኦፕሽን ተጠቅማችሁ ሁላችንም የቤት ባለቤት መኪናው ቢቀርብን የቤት ባለቤት መሆን እንችላለን ማለት ነው። ወገኖቼ ቀስ እያልን አከራይተ ነው ሊሆን ይችላል። እኛ አንዷ ክፍል ውስጥ በመቀመጥ ሰው ቤት ከምንሳቀቅ በኪራይ ቤት ከምንሆን ምሳሌ 500-600 ሺህ ቢኖረን እጃችን ላይ ያንን 30% ብንከፍል የ4 ሚሊዮን የ5 ሚሊዮን ቤት ባለቤት እንሆናለን ማለት ነው። 500-600 ሺህ እርግጠኛ ነኝ አረብ ሀገር የሰራች ሴት ይኖራታል ብዬ አስባለሁ። 4 አመት ከሰራች ይኖራታል፣ 5 አመት ከሰራች ይኖራታል፣ ጎበዝ ከሆነች ከቆጠበች ይኖራታል። ያንን እንደሄዳችሁ ባንክ አካውንት ትከፍታላችሁ በአዋሽ ባንክ። ከከፈታችሁ በኋላ ያላችሁን ብር ቀስ እያላችሁ በየወሩ ሊሆን ይችላል በየ15 ቀኑ ብሩን ቆጥቡት አካውንታችሁ ላይ ማለት ነው። እንዲሁም ሀገር ውስጥ ያላችሁ የተለያዩ እቁቦች ላይ የምትሳተፉ በቀን እቁብ የምትጥሉ በሱቅ በተለያዩ ደረጃዎች ንግድ ቢዝነስ ውስጥ ያላችሁ ሰዎች ቁጠባ ቆጥባችሁ አንድ መኪና ተጨማሪ ብትገዙ ከቢዝነሳችሁ ጎን አንደኛ ለቢዝነሳችሁ የሚያድግዛችሁ ነገር ሊኖር ይችላል። እንዲሁም ደግሞ
ጥቅም ይኖረዋል። ስለዚህ መኪና መግዛት ትችላላችሁ። ቤትም እንደዛው ያላችሁን ቆጥባችሁ 30% ቀላል ነው። 30%ቱን በመቆጠብ መግዛት ትችላላችሁ። መቼም የኔ መረጃ አንድ ቀንም ቴንኪው ተብዬበት አላቅም። ነገር ግን እኔ ለእናንተ ይሆናል ያልኩትን ሁሉ ይዤ እመጣለሁ፣ ምክንያቱም ይጠቅማችኋል ብዬ ስለማስብ። አንድ ቀን ታመሰግኑኝ ይሆናል። እናንተ ጋር ይድረስልኝ እንጂ በምንም አይነት መንገድ ውሰዱት። እኔ ግን በመልካም ነገር ነው ለእናንተ የማደርሰው። ማለት አዋሽ ባንክ ነው፣ እንዳትረሱ። አዋሽ ባንክ በመሄድ ቁጠባ ባንክ፣ ሁለት አይነት የቁጠባ ደብተር አለ። አንደኛው የዚህ የመኪናና የቤት ተጠቃሚ የሚያደርጋችሁ ሲሆን እንዲሁም ደግሞ የኖርማል ደብተርም አለ። ስለዚህ ይሄን መጠቀም ትችላላችሁ ማለት ነው። በብር ብናስቀምጥ በየትኛው ባንክ ነው የበለጠ የተሻለ የወለድ ክፍያ ያለው ብላችሁ የጠየቃችሁኝ ሰዎች አላችሁ። ኢንፎርሜሽኑን ትክክለኛና መረጃው ትክክለኛ ተጨባጭ የሆነ ሳገኝ ለእናንተ ማድረሴን ወደኋላ አልልም። በነገራችን ላይ ስለ ሁሉም ነገር ሁላችሁንም ቴንኪው በጣም አመሰግናለሁ። በቅርብ ቀን 20,000 ሰብስክራይብ ልገባ እችላለሁኝ። በጣም ነው የማመሰግነው ለምታደርጉኝ ሰብስክራይብ፣ እንዲሁም ደግሞ ቪዲዮዎችን አይታችሁ ለምትከታተሉ፣ ለምትለወጡበት፣ ለምትንቀሳቀሱበት፣ ሞራል ሆናችሁ ለምትንቀሳቀሱበት ሁሉ ቴንኪው በጣም አመሰግናለሁ። ወዳችኋለሁኝ። ለዛሬው ቆይታ ይህን ይመስል ነበረ። እኔ ማሲ ኢትዮጵያ ነኝ፣ አብሬያችሁ የቆየሁት። ባይ ባይ። ላይክ ማድረግ አትርሱ፣ እንዲሁም ደግሞ ሰብስክራይብ የሚለውንም ገጨት ገጨት እያደረጋችሁ መረጃውን ለሁሉም እንዲደርስ መረጃውን አድርሱልኝ። ሼር አድርጉት፣ ሼር አድርጉት በተለያዩ በሶሻል ሚዲያ በዩቲዩብ፣ በፌስቡክ፣ በቲክቶክ እንዲሁም በኢንስታግራም፣ በቴሌግራም፣ በግሩፖችም ላይ ሼር አድርጉት። ምክንያቱም ብዙዎች የሚፈልጉት አይነት የብድር አገልግሎት ነው እና ብዙዎቻችን ተጠቃሚ እንሆናለን ብዬ አስባለሁ።